ፍርፍር እሰራለሁ፣ ሽሮ እሰራለሁ፣ በየነት እሰራለሁ። ፍስግ ሲሆን ደግሞ የፍስጎችን ነገሮች እሰራለሁ። አሁን የጾም ምግብ ነው የምሰራ። ሽሮ ስሰራ ውሃ የፈላ ነው። አሁን ሽሮ ልነሰንስ ነው። የኔ ሽሮ ለምን በርበሬ፣ ሁሉም ነገር አብሮ የተዘጋጀ ነው፣ ያለቀለት ነው። መስራት ብቻ ነው። ከዛ በኋላ ነው ሌላ ነገሮች፣ ነጭ ሽንኩርቶች የምጠቀመው። አሁን እየነሰነስኩ ነው። እንደምታይ ሽሮ የወጣለት ነው። ምን ጊዜም እሰራለሁ። ከሰኞ እስከ አርብ እሰራለሁ። ሰው ይፈልጋል ሽሮ። ምንም መለካ የለኝም። እመጥናለሁ። ሁለት ሽሮ የሚሆነኝን አውቀዋለሁ። ይሄ አሁን ሁለት ሽሮ ይሆንልኛል። ካነሰም እጨምርላቸዋለሁ። እንደ እንጀራው፣ እንደ ሰውየው አጠቃቀም ነው። እንደሱ አጠቃቀም ነው። ብዙ ወጥ የሚፈጅም አለ፣ ወጥ የማይፈጅም ሰው አለ። ተጋቢ ነው ሲሆን አንዴ ነው በሸክላ ማወጣ፣ አልጨምርም። አሁን ለጊዜ 35 ነው የምንሸጠው። እንደ ሰፈሩ ነው የምሸጠው። በመጀመሪያ ሶስ እንጠቀማለን። አንድ ሾርባ ግን ቲማቲም፣ ሽንኩርት አድጋ ነው የምናበስለው። እናበስላለን። መጀመሪያ ዘይት እንጠቀማለን። ትንሽ አዋዜ እንጠቀማለን። ይሄ ደግሞ የተቀመመ ቅመም ነው የተዘጋጀ። ሁሉም አይነት በሶ ብላለሁ፣ ረዝም ብላለሁ፣ ነጭ ሽንኩርት አለው፣ ማጂ ሶስ አለው። አንድ ላይ ውሃ ነው። እሺ፣ መከለሻ ናት። ሽሮ ቤት ነው የምናዘጋጀው። አተር፣ ሽምብራ ምናምን ቤት አጥበን፣ ነጭ ሽንኩርት፣ ኮረሪማ ምናምን አብረን እንዳልዘን ነው የምናስፈጭ። ቀም እናስቀምጣለን። ስንታዘዝ እዚች ላይ አግለን እናወራለን። ይኸው እንግዲህ እንደምታየው ሽሮችን ደረሰ ማለት ነው። እንግዲህ የኛ ሽሮ መጀመሪያ ሲዘጋጅ ሁሉ ነገር የተመጠነ ነው። እዚህ አልቆለታል። ነጭ ሽንኩርት፣ ቅመሞች ምናምን አብረው ነው የሚፈጩት። ለየት የሚያደርገው አንዱ ይሄ ነው። ሁሉም ነገር አብሮ ያለቀለት ነው። ስለዚህ እዚህ ጋር ሽንኩርትም ነጭ ሽንኩርትም አንጠቀምም። ዘይት ብቻ ነው የምንጠቀመው። ይህ ሽሮ የምን ሽሮ መሰለሽ? የሽምብራና የአተር የሚዘጋጀው ጎንደር ነው። ቤት ነው የሚዘጋጀው፣ የቤት ነው። እዛ ተዘጋጅቶ ነው ወደዚህ የሚመጣው እና አዘገጃጀቱ ሁሉም ነገር ቅመሞች ይገባል። ኮረሪማ፣ ነጭ ሽንኩርት፣ ሁሉም ነገሮች ይገባል። አብረው ነው የሚፈጭ። በሸክላ ለሚፈልግ በሸክላ ግን እኛ ያለ ሸክላ ነው የምናቀርበው። ሸክላው ራሱ ቴስት ስለሚኖረው በሸክላ ብዙ አልጠቀምም፣ ግን ለሚፈልግ ሰው በሸክላ ይወጣል። ስፔሻል ሽሮም በሸክላ ነው የሚወጣው። ይህ ግን ያው ወፈር ብሎ ብዙ ሽሮ ነው የምትጠቀሚ፣ ዘይት የምትጠቀሚ ያለሽ። ሽሮ ያለ ዘይትም መስራት ይቻላል። በተልባ ሽሮ እንዳየሽው ቅድም ውሃ ይፈላል። ከፈላ በኋላ ሽሮ ይነሰነሳል። እዛ ተልባ ጨምሪያለሽ። ዘይት አይጨመርበትም፣ ዘይት ለማይፈልግ ሰው ማለት ነው። ስፔሻል ሽሮ ያው በድስት ነው የሚወጣው። ሽሮ ማለት ሁሉን አቀፍ የሆነ ምግብ ነው። ድሃንም ሀብታምንም ያቀፈ ምግብ ነው። ከዛ በመቀጠል ደግሞ በፈለግሽበት ቦታ ሁላ ታገኛለሽ። ዝቅተኛ አካባቢን ብትሄጂ፣ ከፍ ያለን ቦታ ብትሄጂ፣ ሆቴልም ዝቅ ያለ ቦታ ብትሄጂ በፈለግሽበት ቦታ ላይ በተመጣጣኝ ዋጋ ታገኛለሽ። ስለዚህ ምንድነው ከድሮ ጀምሮ ሽሮአችን በተመጣጣኝ ዋጋ ስናገኝበት ስንበላበት ያሳደገን ምግብ ስለሆነ ሽሮን እኔ
ዋና ምግባችን ነው ብዬ ነው። የእውነት ለመናገር ከስጋ ነክም ነገሮች የጾም በጣም ይመቸኛል። በይበልጥ ደግሞ ሽሮ በጣም ነው የምወደው እና እዚህ ቤት አሁን ስፔሻሊ ብዙ ቦታ ሽሮ ቤቶች በብዛት በጣም እጠቀማለሁ። እዚህም በጣም ረጅም ጊዜ ደንበኛ ነው፣ ስፔሻሊ የጾም ምግቦች ማለት ነው። እና ሽሮ በጣም ነው ደስ የሚለኝ፣ በጣም ነው የምወደው። አንደኛ የረብሽም፣ ሁለተኛ ነገር ደግሞ ዋጋዋም ቢሆን ሪዘነብል ነች። ለምሳሌ በጣም ውድ ቤቶችም አሉ በሽሮ የዛን ያህል ደግሞ በጣም ዝቅተኛ ዋጋ ያላቸው ቤቶችም አሉ። እና ሁለቱም ቦታ ብትጠቀሚ ብዙ አይረብሽም ሆድሽን ምናምን። ቅባት የበዛበት ለምሳሌ ስጋ ነገሮች ምናምን ውጭ ብትበይ ያምሻል፣ ምስር ምናምን። ሽሮ ግን ምንም ክፋት የለውም እና በጣም ደስ ይላል። በቃ አይረብሽ፣ ምንም የሚረብሽ ነገር የለም። ለዛ ይመስለኛል እንግዲህ ሰው የሚሆን ሽሮ ለማንኛውም መከታችን ነው። ሽሮ ጋሻ ምንም በህይወት መቼም ያለና የሌለም ከሽሮ አይልፍም። ሽሮ ይወዳል ማለት ነው ማንም ሰው። ግን ሽሮም አቅማ ተወደደች በአሁኑ ጊዜ እንደ ጦርነት። ህዝቡ ዛሬ እየተጠቀመ ያለ በእህል በማስወደድ ተግባባን። ባለ ሽሮ በጣም ጥሩ ሆኖ ሳለ ሽሮ ማብያ እስኪጠፋ ድረስ ነው እኮ ሽሮ ተወዶ ያለ። አሁን ይህን አሁን የምንበላውን ሽሮ 35 ሲሆን እኛ የበላ መጀመር አይነት ስማል ይህ ሽሮ በሁለት ብር ነበር ስንበላ ነበር። ዛሬ ግን 35 ብር ነው። ተግባባን ባለ በዛሬና በድሮ የሰራ በድሮ በሬ ያረሰ የለም እያሉ አሁን የሚገርምሽ እኔ ተወልጅ ያደግኩት 4 ኪሎ አካባቢ ነው፣ 5 ኪሎ ቅድስተ ማርያም አካባቢ በ4 ብር ከ50 ምናምን እንበላ ነበር። 4 ከ50 3 ከ50 ምናምን። አሁን አንዳንድ ቦታ 100 ምናምን ድረስ አለ። ግን አሁን እኛ አሁን ሁለታችን በብዛት የት መሰለሽ የምንበላው እዚህ እንበላለን አይደል? በጣም ዝቅ ያለ ቦታም ደግሞ ትንንሽ ቤቶችም እንበላለን። እና አሁን ከ4 ከ50 አሁን 60 ብር አለ፣ 50 ብር አለ። አሁን ደግሞ የዘይቱን የሰሞኑን ዋጋ ሰምተሻል። እሱን ስትጨምሪበት ደግሞ ከ100 እየጨመረ እንደሚሄድ እርግጠኛ ነው። እዚህ አሁን ሽሮ ለምሳሌ 120 ብር አካባቢ ነው። ግን ሽሮ ብቻ ሳይሆን አብሮ ሳላድ ነገር አለ፣ ሰላጣ ምናምን አብሮ ስለሚኖር በቃ ደስ ጭማሪ የምትፈልጊ ጭማሪም አለ። እኛ ደግሞ በጣም የረዥም ጊዜ ደንበኞች ስለሆነ በደንብ ነው የሚያስተናግዱ። እንግዲህ ከውጭ የመጣ እቃ ይወደድ፣ በሀገራችን ውስጥ ያለ በሀገራችን መሬት እየተፈራ የሚመጣ እህልና ማለት ጤፍም እንደዚሁ በአክሞ ተወደ፣ ሽሮም ተወዷል። ያለ ይበላል፣ የሌለው እንዴት ይሆናል? በሁሉም ሀገር ውስጥ ጦርነት እየተከፈተ ነው። ጥይት ብቻ አይደለም፣ ሰው በምግብ ላይ ጦርነት ከፍቷል። በልብስ ላይ፣ በጫማ፣ በውሃ ውሃ ራሱ ተወዷል። በሀገር ምንጭ እኮ ነው እግዚአብሔር ሰጠ ምንጭ። መብራት ኧረ ያልተወደደ ነገር የለም። እዚህ አካባቢ ምግብ መጠቀም ከጀመርኩ 1-2 ዓመት ይሆነኛል እና ያው ምግቦች ከእለት እለት እየጨመሩ ነው። አብሶ ሽሮ ፓስታ ላይ በፊት አሁን ከቅርብ ጊዜ ጀምሮ እስከ 25 ብር ነበር የሚሸጠው፣ አሁን ወደ 40 ብር ገብቷል አንድ ሽሮ ማለት ነው። ያም ማለት ከጊዜ ወደ ጊዜ እየጨመረ ነው። ከቤት ቤት ቴስታቸው ይለያያል እና ቦዘና ሽሮ፣ ኖርማል ሽሮ ዋጋቸውም ይለያያል። አሁን ቦዘና ሽሮ እስከ 45 ብር፣ ኖርማሉ ሽሮ 40 ብር። ከ35 ብር ጀምሮ አይቻለሁ። ከ35 ብር እስከ 180 እስከ 200 ድረስ አይቻለሁ። ስለዚህ ዋጋ ነው እንጂ ሽሮው ላይ አሰራሩ ላይ ያን ያህል የተጋነነ ልዩነት የለም አላየሁም። ሽሮ በፊት 65 ነበር፣ አሁን 70 ብር ገብቷል። ጥሬው ማለት ነው ሽምብራና አተር በርበሬ 330 ነበር። አሁን እንደውም እየጨመረ ነው ያለው እና በጣም ድካም አለው። ነጭ ሽንኩርት አለው፣ ቀይ ሽንኩርት አለው፣ ብዙ ቅመሞች አሉ እና ብዙ ድካም አለው። ያን ሁሉ ተቋቁመን ነው። ሁሉም ነገር ውድ ነው። ይሄ ነው ጥሩ ነገር ብዬ ማወራልሽ ነገር የለም። የኑሮ ጋር ሁሉም ያውቃል፣ እኔ ብቻ ሳይሆን ሁሉም ነው የሚያውቀው። የዘይት ድማ አይነሳ። ዋጋን በሚመለከት ዝም ብሎ ዋጋ የሚሰጥ ሳይሆን ሪሲፒ ኮስት ተሰርቶ እዚህ ቤት የሚገቡ እቃዎች የሚስተናገዱ እንግዶች አኳያ በጣም ከፍተኛ የሆኑ ደረጃውን የጠበቁ እንግዶች ስለሚመጡ ሁሉም የሚገዙ እቃዎች አንድ በህጋዊ መንገድ
ባህላዊ አሁን ቅድም ሽሮ የተነሳው እዚሁ እንዲዘጋጅ የተደረገበት ምክንያት ውጪ ቢዘጋጅ የተለያዩ ነገሮች ጓያዎች ምናምን ስለሚገባ ያ ጓያ ደግሞ በሰው ጤና ላይ የሚያስከትለውን ነገር ስለምናውቅ ፒውር የሆነ አተር ተገዝቶ አስፈላጊው ነገር በጥንቃቄ ስለሚዘጋጅ የሚገቡ ኢንግሪዲየንቶችም ደረጃውን የጠበቀ ስለሚመጣ በዛ መሰረት ኢሪሲፒኤ ኮስት ተሰርቶ ካስተመር ሊጎዳ የማይችል ጥራትን የጠበቀውን ስንሰጥ ሙሉ ለሙሉ የተሻለ አገልግሎት ስንሰጥ በዛ ነው ዋጋው የምንሰይም። እኛ ጋር 115 ብር። ያ 115 ብር የሚሆነው የሚገቡ ኢንግሪዲየንቶች በጣም አሁን ለምሳሌ ያህል ስፓይስ ብናነሳ በባህላዊ ምግቦች ኮሮሪማ ቢወሰድ ሌሎች ሌሎች ነገሮችን ቢወሰድ እዚህ የሚገቡ ሽሮ ውስጥ የሚገቡ ኢንግሪዲየንቶች የተሟላ ነጭ ሽንኩርት፣ ሮዝመሪኖ፣ ኮሮሪማ እነዚህ ነገሮች ሁሉ ይገባሉ። ቢያንስ ቢያንስ ድርጅቱ ከዚህ ውስጥ የሰራተኛን ደሞዝ ጭምር 10% ትርፍ ቢያገኝ 10%። ምክንያቱም ያ ለምንድነው 10% የሚሆነው? ሃይ ብሎ ኮስቱ ከሄዳ ከስተመርም እንትን ይላል ሊጎዳ ይችላል ድርጅቱም እንዳይከስር ባላንሱን የጠበቀ እንትን ነው የምንሰጠው። ስፔሻል ሽሮ አለ፣ ኖርማል ሽሮ አለ። ስፔሻል ሽሮአችን 150 ብር ነው። ስፔሻል የሚያደርገው ያው ከላዩ የሚጨመሩት ነገሮች አሉ፣ ነጭ ሽንኩርቶች ከላይ ጣላዱ፣ ቃሪያ ምናምን እና ወፈር ብሎ ነው የሚሰራው። ይሄ ኖርማል ሽሮ ነው። ኖርማል ሽሮ 120 ነው። ሌሎቹ ተመሳሳዮች ናቸው፣ 120 ብር ናቸው። የኛ ከፍ ያለው ምክንያት እነዛ 25 ብር 35 ብር የሚሸጡ ቦታዎች ላይ ሽሮ ከየት ነው የሚገዙት? የሚገዙ ሽሮ ምን አይነቶች ናቸው? ከየት ቦታ ነው የሚገዛው? እዛ ውስጥ የሚጠቀሙ ኢንግሪዲየንቶች ምን ምን ናቸው የሚለውን ማወቅ ያስፈልጋል። ስራው ለረጅም ጊዜ እዚህ ቦታ ብቻ ሳይሆን ብዙ ሌላ ቦታም ነበረኝ። ያው የጊዜ ሁኔታ ወደዚህ አምጥቶኝ ነው እንጂ እና አውቃለሁ፣ ሁሉንም ስራ አውቃለሁ እና እዚህ ሰፈር የሚሰራና ሌላ ቦታ የሚሰራ አንድ አይደለም። እዚህ እኮ ተጨንቀ ነጭ ሽንኩርት ሁሉ ነገር ፍሬሽ ነው፣ እንደምታይ ነው የምንሰራ። ልዩነት ያላችሁ አይመስለኝም። አንደኛ እነዛ የቤት ክራይ ቻርጅ ስለሚደረጉ ያንን በማሰብ ነው ጭማሪ የሚደረግበት እንጂ ምንም ልዩነት የለው። ሽሮ ሽሮ ነው። ቴስቱ ሊለያይ ይችላል እንጂ ያን ያህል ዲፍረንስ የላቸው። የተገረምኩበት 120 ብር አንድ ሽሮ ለአንድ ሽሮ 120 ብር ወደ ቤላ አካባቢ በልተናል እና በጣም ገርሞኛል። እና ግን ምንም ልዩነት የላቸው። ከፍ ያለ ቦታም ገብተን በልተን እናውቃለን፣ ዝቅ ያለ ቤትም በልተን እናውቃለን። ልዩነቱ የሚገርምሽ ነገር አንዳንድ ጊዜ ዝቅ ያለ ቦታ ላይ ይሻላል። አለማየታችን ነው። አንዳንድ ጊዜ ዝቅ ያለ ቦታ ገብተን አለማየታችን ነው እንጂ ዝቅ ያለ ቦታ ላይ ያለው ዋጋ የምንመገቡ ጥራት አንዳንድ ቦታ ላይ የተሻለ ያለ ልዩነቱ ግን ያና የሰፋ አይደለም። በሽሮ መንገድ ካየን የከፋ አይደለም፣ በጣም የሰፋ ልዩነት የለው። እኔ ቅርታ አድርግልኝ 400 ብር አውጥቻል በለው። የእውነት 400 ብር ለሽሮ በጣም ከባድ ቢበዛ እንደው 150 200 ድረስ እንደው በጣም ቢበዛ ነው። እሱ እኔ አልኩሽ እኮ በጣም ዝቅ በለሽ 60 ብር 50 ብር ትበያለሽ። አሁን አንዳንድ ቦታ የተሻቸዋል ትንንሽ ቤቶች እንደዚህ ይሄ የኮንቴነር ቤቶች በጣም ጣፍጥ ሽሮ ያለባቸው ቤቶች አሉ። 400 ብር ከፍዬ እዛ ከምበላ እዚህ ለቀን 3 ቀን ብበላበት ይሻለኛል። ትላንትና አዳማ ነበርኩኝ። አዳማ ገብቼ የሆነ ቤት ምግብ ጠየቅኩኝ። የፍስክ የለም አሉኝ። አዎ ምንድን ነው ያለ? ሽሮ ምናምን፣ ምስር ወጥ ምናምን። እሺ ቤት ሲቀመጥ እኔ መሰለኝ እንደዚሁ እንደ 35 ምናምን ነገር ነበር መሰለኝ። የተጠየቁ ስንት መስ 160 ብር ወይ መጀመሪያ አልኳቸው። በሩ ላይ ጽፋቸው አስቀምጡ ዋጋውን ለምን ህዝቡ አውቆ እንዲገባ ነው።